ቀደም ሲል ክቡር ጠቅላይ ሚኒስትሩ ግራንድ ኮራፕሽን በብልጽግና ደረጃ የለም ብለው ነበር ስሎት የብልጽግና አባል አደለም መረጃ የለኝም ብለውኛል ደግሞ አሁን ደግሞ የምክር ቤት አባል መሆኑን እየነገሩኝ ነው የትኛውን ፓርቲ ወክለው ነው የተወዳደሩት ወይስ በግሎ ነው ብልጽግና ነው እና የብልጽግና አባል ነው ደጋፊ ደጋፊ ነው እሺ ሌላ ከዚህ ከዲፕሎማሲው ጋር በተያያዘ ቀደም ሲል በነበረው ስርዓት ላይ መጦሪያ ነው የሚል ነገር ተነሳ በዚያ ላይ የግዞት ጉዳይ ነው ይባላል እርሱ ደግሞ ግልጽ አርገውት እውቀት ኖሮኝ ሳይሆን በውጭ ግንኙነቱ ላይ እንደወስደው ነው ለግዞት ነው ዙር እንድልላቸው ነው ይህንኑ ሙስና በመታገሉ የተነሳ ና ዛሬም እንደዚህ አይነት በተመሳሳይ ከዚህ ሳኳያ መገለጫችንን ደግሞ ወደ ውጭ ዲፕሎማሲው ዘርፍ ላይ አርገንም ስንመለከተው ለውጡ እንዴት ያለ ነው የሚለውን ነገር ለማየት እኔ እድሉን ተጠቅምበታል ነው በእርግጥ ልምዱን አግኝተው ተጠቅሙበታልግን ይህሉ ጊዜ በሰጡት ቃለመልልስ ያችን ነገር ብሏት ነው ጊዜ የርኩበት መንገድ ዶ የገለጽኩት የሄዱት ግን ስለሚችሉ ሳይሆን ግዞት ነው ኦልሞስት በዛን ጊዜ ማለት ነው እንደውም ተጥየ የነበረ የተወሰዱ ሰዎች ናቸው እዚህ ቦታ እዛ ቦታ እንደሄድ ያደረጉኝ ግን እኔ እድሉም ተጠቅሜበታለሁ አለሁ ራሴን አስተምሬበታለሁ ሀገሬን አገልግዬበት ስለዚህ የግዞትነት ስሜት እንዳይኖረኝ አድርጌ ራሴን ስለዚህ ራሴን ጥሩ የተዋጣላ ዲፕሎማት አድርጌ ለማለት ይችላል እኮራበታለሁ ከዛ በተረፈ አሁን ምንድን ነው። የዛ አይነት አስተሳሰብ አለ ብዬ አልገምትም ስርአት አያነሳም ስርአት እኮ አይጥልም አሁን እርሶ እንደነገሩን ከተጣሉበት አንስተው ያንንም የግዞቱን እድል የሰጡት የተወሰኑ ሰዎች ናቸው አሉ ስርአተ መንግስቱ አይደለም ታዲያ እንዴት ነው ላውጡ እኔ አሁን ወደ ኋላ ተመልሼ እሱን ቅድም ያልከው ነው የኋላን ሳይጥሉ ወደፊት መራመድ የማይችሉ ይመስላቸው አልከው እኔም ወደዛ ተሰደ የኋላውን ወደዛ ባልመለስ ጥሩ ሌላ አሁን ኢትዮጵያ ላይ ዲፕሎማቶቻችን ከሚወቀሱበት አንዱ ምክንያት እርሱ አሁን በተለይ በዚህ በአረቡ አለም ላይ የነበረውን ጉዳይ ከህዳሴው ግድብ ጋር ተያይዞ የነቃ ተሳትፎ ሲያደርጉ እንደነበር በዚህ በማህበራዊ ሚዲያውም ላይ ሲደርስሎት የነበረውን አድናቆትም እውነት ስለሆነ እዚህ መናገርም ስለሚገባ የተሻለ አፈጻጸም የነበረውት መሆኑን ምንም የታየ ነው የታየውን ሁሉም ስለሚመሰክርና ግን ሌሎች አካባቢዎች ላይ እርስም እንደ አንድ ዲፕሎማት ሌሎቹን የመታዘብ የመገናኘቱ ምድል ስላለ በስልጠናውን በተለያዩ መድረኮች ዛሬም ከአይና አፋርነትና ከድንጉጥነት ያልተላቀቀ ዘርፍ ወይም ዲፕሎማቶች ያሉበት አካባቢ ነው እና እዚህ ላይ ያሉት አስተያየት ምንድን ነው በተለይ ይሄ እንደተጠበቀ ነው ደግሞ ዲፕሎማሲ ሁሌም በስራ ላይ መሆንን የሚጠይቅ ዘርፍ ነው እኛ ሀገር የሆነ ሰዓት ሲነሳ ብቻ የሚንቀሳቀሱበት አይነት ዘርፍ በመግለጫ የሚመስል ነገር አለው ና ከልምዶ ተነስተው የሌሎች ሀገራትን ልምድ ታሳቢ አድርገው የእኛን ቢያሄሱትና የሚመስሎትን ነገር ሀሳብ ቢሰጡ ጥሩ ነው ይህን አልቀበልም ድንጉጥነት ዝግጁነት የሌለው ተደራጅቶ አልቀበልም ትክል አይደለም ይሄ ስበና ይሄ ብሎ የሚዲያ ስሜት አይትችት ነው ሶሻል ሚዲያ ስሜት እኔ ሶሻል ሚዲያን ሳይሆን የተመለከትኩት በርካታ ጥናቶችን አይቻለሁ ና ካልሆነ የሆነውን ከዛ ይራቁ አይደሉም ጥናቶቹ ጥናቶቹም አንድ ጫፍ ላይ ቆሞ የተደረገ ጥናት ነው ሊሆን የሚችለው ውስጥ ገብቶ ዲፕሎማቶቻችን እንዴት ነው የኖሩት ምንድን ነው ያሳለፉት ምን አይነት ፈተና ነበረባቸው ብሎ ያየ የለም ሊሚቴሽን የለም አልልም ሊሚቴሽን አለ ውሱነቶች አሉ እጥረቶች አሉብን ይሄ ምንም ምንክዶ አይደለም ነገር ግን እንዳልከው አይደለም ዲፕሎማቶቻችን በያሉበት ከፍተኛ ከፍተኛ ሴራ ነው ሲዋጉ ሲቋቋሙ የቆዩት በአውሮፓ በአሜሪካ የትን ቦታ ላይ እምነታቸውን አጥፍተው የከዱ በሀገራቸው ላይ የተሰለፉ አሉ ተታለው ሊሆን ይችላል አውቆ ሊሆን ይችላል በጥቅም ተገሶ ሊሆን ይችላል አሉ በከዚያ በተረፈ አክቲቭሊ ኢንጌጅ አድርጎ በተለይ ባለፉት ሶስት አመታት አክቲቭሊ ኤንጌጅ አድርገው የነበሩ ዲፕሎማቶች በጣም መራር ጊዜ ነው ያሳለፉት መራር ጊዜ ነው ያሳለፉት አቃሉ የትን ቦታ ያሉትን እንገመግም አለን የጋራ ስብሰባ አለን የጋራ መድረክ አለን ውጤታቸውን እናያለን ውጤታቸውን የማያዩ ሰዎች ነው ታዳ እንዴት ሆኖ ነው እንዴት ሆኖ ነው ያን ሁሉ ሴራ የአንድ ትልቅ አገር መሪ ለየት ተቀን በኢትዮጵያ ላይ ስሰራ እንዴት አርገን ተቋቋሙ ነው በተባበሩ መንግስታት መድረኮች ላይ ጄኔቭ ብራሰልስ በአውሮፓ ህብረት ኒውዮርክ በዋናው የተባበሩት መንግስታት የስልጣን ማእከል እንዴት አይነት ጊዜ ነው ያሳለፍ ነው ምን ተደግሶ እንዴት እንደፈረሰ እንደ ትከታተሉ ለም እንደናንተ የሚደሰቡ ነው እያልኩ ያለው እሳት ማጥፋት ያልኩት እሱን ነው ለምሳሌ በዚያ ደረጃ ሳይነሳ ያ ሁሉ የህዝብ ንቅናቄ ኖ ሞር ወዘተርፈ ሳይነሳ ለህብረተሰቡ የተረባረቡልን ጥሪም ሳይቀርብ በተለያየ መልኩ ከእናንተም ጀርባ በርካታ ግለሰቦች የብርካታ ዲያስፖራዎችም ተሳትፎ ታክሎበት ነው ተቋማዊ በሆነ መልክ ለምሳሌ እስቲ ዋና የእኛ ተገዳዳሪ አካል የምንላት ከዳሴ ግድቡ ጋር በተያዘ ግብጽ ነች ከግብጽ የዲፕሎማሲ ስራ አኳያ እኛ ስንመዘን የግብጽ የዲፕሎማሲ ስራ ልንገረ ጥቂት ሀገሮችን ነው የያዙት ዲፕሎማሲ ቢሰራ ባሰራ ፊክስድ ነው ለምሳሌ አልሞኒተርን በቀደም ለተሳነብ አንድ ሬዲዮ ዲፕሎማሲ በሚል ዘርፍ ትልቅ ፕሮጀክት ቀርጸው የአባይ ተፋሰስ ሀገራት በሆኑ አካባቢዎች በ23 ቋንቋ የሬዲዮ ፕሮግራም ለማስተላለፍ ዝግጅቷን መጨረሷን የተመለከተ አተታ ከነዚህ ውስጥ ሁሉ አማርኛና ኦሮምኛም አሉበት ኢትዮጵያ ውስጥ በዚያ ደረጃ ነን እኛ ምሳሌ መሰለ ጦርነት የሚካሄደው በሎጂስቲክስ ነው አቅም ነው የዲፕሎማሲ ስራም እንደዛ ነው የዲፕሎማሲ ስራ አሁን 23 ቋንቋ ሰላሳ ቋንቋ ለመክፈት አቅም ይጠይቃል አቅም ይጠይቃል ሀገራ የኛ የግብጽ ኢኮኖሚ ተመጣጣኝ አይደለም እንደውም ኢኮኖሚያችን ከሚፈቅደው በላይ ነው ፐርፎርም ያደረግ ነው በወታደራዊም በዲፕሎማሲውም በልካርክ ሪያሊስቲክ መሆን ከፈለግ ኢኮኖሚያችን ከሚፈቅደው በላይ ነው ፐርፎርም ያደረግ ነው ይህንን አስረግጭ ነው ምነግር በዲፕሎማሲው በወታደራዊ ማቀብ እኮ አለብን የውጭ ምንዛሬ የለንም እዛ እኮ የውጭ ምንዛሬ እንደ ውሃ ነው የምታፈሰው ምንም ለምን ታወዳድረናል ያም ሆኖ አሸንፈናል በህዳሴውም አሸንፈናል የውጭ ምንዛሬውን እኛ በአግባቡ ብንመራው እንደ ውሃ የሚታፈስ የውጭ ምንዛሬ የለንም እሱ ወደ ውስጥ የምታይበት ነው ወደ ውስጥ ተመለሰ ማየት ያለብህ ነገር ነው አሁን ካልከው አንፃር ካልከው አንጻር ያ ሁሉ ሆኖ አሸንፈናል ግብጽ ያልዞረበት የአባይ ተፋሳስ ሀገር የለም አስራ አንዱ ሌሎችም የቅርብም የሩቅም የአባይ ጎረቤት ሀገር ያልዞርበት አፍሪካን ያላደረሰው ነገር የለም ኦኬ የቀረ ያልተከፈለበት ግድብ ያልተገነባበት በጣም ብዙ ነው ጎረቤቶቻችንን ካየ ግን የእኛን የዲፕሎማሲ ስራ አባይ ተፋሳስ አካባቢ አላሸነፉንም አላሸነፉንም አንደኛ ሁለተኛ የእዳሴ ግድብ ከግብጽ በስተቀር ያው ሱዳንም እንደምታየው ነው ከግብጽ በስተቀር የየትኛውም አባይ ተፋሰስ አገር ተቃውሞ የለው የዳሴ ግድብ ምክንያቱም እነሱም ስቴክሆልደሮች ናቸው እነሱም ተመሳሳይ ተመሳሳይ ፍላጎት አላቸው የግብፅ ዲፕሎማሲ ብለ ያልከው ጠብ ያደረገው ነገር የለም። እኛ በእኛም ጥረት መብትም በመሆኑ በየትኛውም ደረጃ አሸንፍናል ታዲያ ለምንድ እስከዛ እየገነባ ነው ያለው ለምን ልንፈጽም አሁን ያለ ነው ያለነው ካላሸነፍ እነሱማ እኮ እጃችን ጠምዞ ሊያስቆሙን ነበረ ዲዛይን ለማስቀየር ነበር አሳሪ ግዴታ ውስጥ ሊያስገቡን ነው የት አለ የትኛውንም አላደረጉም የትኛውንም አላሳኩ አዎ ተቋማዊነቱ ላይ ግን ወደፊት ሊመጣ ከሚችል መከራ ለመታደግ እያንዳንዱ ዲፕሎማታችን የሀገሪቷን አቋም ሳይሆን ዲፕሎማሲውን በጥበብ በተካነ መልክ ማርገብና ማሸነፍ እየተቻለ አንዳንድ ጊዜ ዋጋ ሊያስከፍል የሚችሉ በደመ ሞቃትነት በሚነገሩ መፈክሮችና ንግግሮች እንደሱ አይነት ነገር ይሞከራል ይህንንም አይተናል በሶሻል ሚዲያ በትዊተር በርካታ የመንግስት አመራሮች የፓርቲ የስራ ኃላፊዎች ዲፕሎማቶችን ጨምሮ ሳይናበቡ በተለያየ መልኩ በተለይ የአሜሪካና ና የአውሮፓውያን ባለፈው ጦርነት ላይ በነበረ ጣልቃ ገብነት ላይ ሲሰጡ የነበሩ እንትኖች በደንብ በጉልህ የታዩበት ሁኔታ ነበር እንደዚህ ተቋማዊ በመናበብ የመንግስት ሰዎች እንደ መንግስት እንደዚህ አይነት ነገር ይጎድለናል ይሄ አይገልጽም የኢትዮጵያን ዲፕሎማሲ እንቅስቃሴ ወይም ደግሞ የኢትዮጵያን የውጭ ጉዳይ ሚኒስቴር አይገልጽም የተባለው ነገር ካለም ሬር ኬዝ ነው ሊሆን የሚችለው ሬር ኬዝ ነው ከዛ በተረፈ የሚገልጽ አይደለም አጠቃላይ የዲፕሎማሲ ጥረታችንን ሂደታችንን ውጤታችንን የሚገልጽ አይደለም ትክክል አይደለም እስቲ እንዳላችሁት ቢሆንና ኢትዮጵያ ዲፕሎማቶች ምንም የማይሰሩ ድንጉጦች ምን ኖሮምን ሊፈጠር ይችል ነበር ገምት አይደለም ሁሉም ሁሉም ጋር ምንድነ ዲፕሎማሲ ራሱ አጓሪዎችን እንት አስተባብሮ የጋራ አቋም በማስያዝ በዓላም መድረክ ላይ ትልልቆቹን በጡንቻቸውም በገንዘባቸውም በሁሉ ነገር የሚተማመኑትን አጀንዳ ስንት ጊዜ ነው ስንት ጊዜ ነው ቀርቦ የፈረሰው ሌላው ደግሞ አሁን ለውጡ ከሚታይባቸው አንግሎች አኳያ ወይም በርካቶች የሚነጋገሩበት ለምሳሌ ቁጣን የሚቀሰቅሱ አጀንዳዎች እዚህ ሀገር ላይ ሲፈጠሩ መንግስት የህግ የበላይነትን የማስጠበቅ ግዴታውን አንደኛ በፍጥነት ከመወጣት አኳያ ሁለተኛ አንዱ የሆነውን ነገር አተርፋለው ወይ አድናለው ሲል ሌላኛውን በማይጎዳ መልክ ሁሉንም የጋራ ሀገር መሆኗን በሚያረጋግጥና ማዕከል ባደረገ መልሱ መልኩ መልስ ለመስጠት ሲቸገር ይስተዋላል አንድ አንድ ጊዜ አንዳንድ ጉዳዮች ላይ ነብር ይሆንና ሌላ ቦታ ላይ የሚቀዘቅዝበት እንዲህ እንዲ አይነት ነገሮች እያስተቹትና ተጠራጣሪ ማህበረሰብ እየፈጠሩ ነው የሚል ትችት ይነሳል ና እዚህም ላይ ሀሳብ ቢሰጡ ደስ ይለኛል ተጠራጣሪነት የቆየ ነባር ባህላችን ነው ኮንሰርቨቲቭ ሶሳይቲ ነው ይሄ ወጋ ጥባቂ ብዙ ማን ነገሮች አሉ በታሪካችን ላይ ራሱ አንተማመንም። አንዱ ያንዱን ህልውና የማይቀበልበት ሁኔታ አለ እኔን ሆነ ኑር እኔን መስልህ ኑር እ አትኖርም ምንባባል ሰዎች ነን ህዝቡን አይደለም እያልኩ ያለሁትቶኤሊቶቹ ስለዚህ ቅድም ያልከው ለምሳሌ ኢትዮጵያን ከ3 ወይ 5 ዓመት በፊት በነበረችበት ሁኔታ ማስቀጠል ወይም ደሞ ያለፉው ሪስቶር ለማድረግ የመፈለግ ዛሬ መኖር ለምንድ ነው የእኛን ጊዜ መኖር ከዛሬ ሜት አመት በፊት የነበሩ መሪዎች የራሳቸውን ስራ ሰርተዋል አጥፍተዋል አልምተዋል የሚያደረጉትን አድርገዋል እኮኔም አሁን እያልኩት ያሉት ልክ እርሶ እንዳሉት አሁን እንዳሉት ያኛውን መኖር የሚፈልጉ ሀይሎች ለምን አግዛክት ያኛውንም እያስታወሱ ደግሞ የሚኖሩ ሳይሎች ይህን በኩልነት ያለመናገር ችግር እርስም እንደዛ እንዳይሆኑብኝ ብዬ ነው ለምንድን ነው ይሄ ተጨባጭ ነገር ነው ባልናገርም ራሱ የምናገረው ነገር ነው ያለንበት ሁኔታ ነው ለምንድን ነው ምን አይነት ባንድራ ይኑረን ብለን የምነጣለው እንዴት እንግባባን በዚህ ምንድን ነው ችግሩ ለምንድን ነው ምን አይነት ታሪክ ነበረን ምን አይነት ታሪክ ምን አይነት ዘመን አልፌን ነው የመጣ ነው በምለው ነገር ለምንድን ነው ማንግባባ ለምንድን ነው ባለፍነው ታሪክስ አሁን በርካታ ወገኖች ስቃይ ውስጥ ለምንድነው የሚገቡት ለምን ዛሬን አኖርም ያኛው ለታሪክ ትተን ለምንድን አሁን የራሳችንን ዘመን ለምን አንኖርም እሱን ማከል ባደረገ መልክ ኤሊቶቻችን መንግስትንም ጭምር እየተናገሩ ስላልሆነ እሱ አንዱ የግጭት እንትን ነው ነው ስልጣንን በኃይል የመያዝን አባዜ ለምን እንደሆነ አንታው ስልጣን ለምን ተራ ነገር አይሆንም ምርጫ ባመጣ ቁጥር ለምንድን ነው የምናምጠው?? ሲምፕል ፕሮሰስ ለምንድን ነው ማይሆነ እንደ ሌላው ሀገር ጣቅለለ የት ነው የምታስገባው? ያልሰለጠነ ፖለቲካ ነው የምናራምደው ፖለቲካችን ከስልጣኔ የራቀ ሆኖብን ነው ያለው ይህንን ሊብራላይዝ ማድረግ ያስፈልጋል ሶሳይቲውንም ጭምር ሶሳይቲውንም ጭምር እሄ ትውልድ ራሱ ማሰብ አለበት ምን አተረፉ አባቶቻችን ነው አተረፉት በመፋጀ ተፋይቶ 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 ሀገሪቱ ትቀጥላለች ግን ኋላ ቀርንትን ነው የወረስ ነው ድህነትን ነው የወረስ ነው ሊብራላይዝ ይደረገ እንግዲህ ቀደም ሲል አንዱ የለውጡ መነሻ ምክንያቶች ከነበሩ ጉዳዮችየባህል ጉዳይ ብቻ ሳይሆን የህግ ጉዳይ ሲየለም ወይ ለምሳሌ ፌዴራላዊ ስርአታችን ህገ መንግስታዊ ስርአታችን ወዘተር እነዚህ ነገሮች እንግዲህ ምን ያህል ያለፈው ስርአት ለዚህ ጉዳይ ለከፋፍ ሲጠቀምበት እንደነበር ተብሎ ስትተነትኑት ነበር አሁን ኢህአዴግ ወደቀት ትሉናላችሁ ሰነዱ ቁጭ ብሏል እንዴት ስለ ህግ ካነሳ ህገ መንግስት አለ ስንቱኑ በህገ መንግስቱን አክብሮ እየሰራ ያለው ህገ መንግስቱን የሚጥሱ ድርጊቶች በየእለቱ በየደቂቃው በየሰከንዱ በየሚዲያው ሲሰሩ አይደለም ወይ የምናየው ህገ መንግስቱ ነው የምጥሱ ህገ መንግስቱ የኔ ነው ብለ ካላከበርክ ህጉ የኔ ነው ብለ ካላከበርክ ሀገር አይኖርህም ይሄ የሀገሪቱን ተቋማት ኢንስቲቱሽኖች የሚያሳስሩኔ አይደለም የሚሉ እኳ አካል ውስጥ አግለው ያኛውን ስራ ጥለዋል ቆይ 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 አደለማ ህገ መንግስቱ አለ ህገ መንግስቱ አለ የኛ አይደለም የሚሉ አካሎች አሉ ህገ መንግስቱ የኔ አይደለም አይደለም ያል ነው ስርዓቱ የኛ አይደለም ስርዓቱ አገራችንን እያጠፋህገመንግስቱ ህገ መንግስቱ የኛ አይደለም የሚሉ አካሎች ሉ መንግስት አለን አሉ የኔ አይደለም የሚሉ ብዙ ለምንድን ነው ለምንድን ነው የኔ አይደለም የሚሉት አሁን አለ የኔ ነው አይደለም ካል ህጋዊ በሆነ መንገድ ነው ህገ መንግስቱን የምትቀይረው እንጂ የኔ አይደለም ብለህ አምፅ አይደለም የምትቀይረው ህገ መንግስቱን ደግሞ ቁጭ ብለን በመነጋገር ነው መቀየር የምንችለው አምጻችሁ አብዮታዊ ዲሞክራሲን እንደቀየራችሁት ህገ መንግስቱን መቀየር ነው ተነጋግረን የማንቀይረው ለዚህኛው ሲሆን ምን መነጋገር ለምን ያስፈልጋል ያኛው በመነጋገር የማይቀየር ስለነበረ ነው በመነጋገር የዛን ጊዜ ቲፒኤልኤፍን ከስልጣን ማንሳት አትችልም ነበር ጥፉ ከዚህ ነው ምሎ አብዮታዊ ዲሞክራሲ የምነካ ከሆነ በከርሰ መቃብራችን ላይ ስሉ የነበሩ ናቸው ስለዚህ አመፅ ግዴታ ነበር አመጽን አመፀ ህዝቡ ቀየረ ይሄ የተጻፈ ህግ ነው ይጠቅመናል አይጠቅመንም ቁጭ ብሎ በመነጋገር ብቻ ነው መቀየር የሚቻለው አመፅ አያስፈልግም ትክክል አይደለም አሁንም አመፅ አያስፈልግም ያለ አመፀ እችን ሀገር መምራት ይቻላል ያለ አመፀ ወደ ስልጣን መምጣት ይቻላል እንዴት ለሀገሪቱ የሚበጅ ለህዝቡ የሚዋጥ አማራጭ በማምጣት ብቻ ይሄን ማምጣት የማይችሉ ኃይሎች ናቸው ዛሬም የጠመንጃን አማራጭ ይዞ ያሉት ልክ እንደ ቲፒልፍ ማለት ነው ያኔ ግን በአመጽ ነው ለውጡ የመጣው ለውጡ የመጣው ንግግር የማይፈቅድ ስራ ስለነበረ ነው መድረክ የማይፈጥር ስራ ስለነበረ ነው ስለ ስልጣን መልቀቅ ለህዝብ ስለ መልቀቅ ማሰብ የማይቻልበት ስራ ስለነበረ መጠየቅም አትችልም ስለዚህ አሁንም በተመሳሳይ መልኩ ይህንን እድል የማይፈቅድ ስርዓት የመጣ ጊዜ ማመጽ ይቻላል አሁን ግን ለማመፅ ለማመፅ ሳይሆን ለንግግር እድል የሚሰጥ ስርዓት ነው ያለው ነው ያ እድል የጠፋ ጊዜ ማመጽ አማራጭ ነው እያሉ ነውአማራጭ የለም ሌላ ምርጫ የለም ሌላ ምርጫ የለም ማይሰማህ ስርዓት ከመጣ የምትለውን የሚቀበል ስርዓት ለውይይት መድረክ የሚሰጥ ስርዓት ከሌለ ማመዝ ግዴታ ነው ተፈጥሯዊ ነው አሁን ግን ያ ሁኔታ የለም ያልኩ ያለሁት ለምሳሌ ካለፉት ሁለት ሶስት አመት ወዲህ አንድ የተቋቋሙ ኮሚሽኖች አሉ ምንድ ነው የምክክር አንዱ የምክክር ነው አንዱ ደግሞ ምንም ሳይሰራ ያው ስላልሰሩ እኮ ያየነው ነገር ስለሌለ ስማቸውም ጠ አሁን እነዚህ መልካም አጋጣሚዎች ነበሩ ልትጠቀባቸው የሚገባ መልካም አጋጣሚዎች ነበሩ አንደኛው ኦረዲ ስሙም የለም ይሄ የምክክር ኮሚሽኑ አክቲቭሊ መንቀሳቀስ አለበት አሁን የምትላቸውን ህገ መንግስታዊ ምን ምን የምትለው እያንዳንዱን ቅራኔ ለቅሞ ሊያጠፋ የሚችል እነዚህ ጠመንጃ ይዞ ተነሱት ወደዚህ መድረክ መምጣት አይፈልጉም አንዱ ችግርህ ነው ወደዚህ መድረክ ከመጡ ውሃ የሚያነሳ ሚዛን የሚያነሳ ምክንያት እንደላቸው ያውቃሉ ስለዚህ በሀይል ትጠቀማሉ የሀይል አማራጭ የጥፋ ኑና ያላቸውን አማራጭ መገንጠል የምሉትንም ይሁን ነጻነት የምሉትንም ይሁን ኑና መድረክ ላይ አምጡ ህዝብን አሳምኑ ዲሞክራሲያዊና ሰላማዊ በሆነ መንገድ አላማችሁን አራምዱ ይጠቅመናል ካለ ህዝቡ ይቀበላል አይጠቅምንም ካለ ደግሞ ትተዋላችሁ የምል አማራጭ አለ ዛሬ ይሄ እድል ማምለጥ የለበትም ይሄ መልካም አጋጣሚ ማምለጥ የለበትም ስለዚህ ሌሎች ተቃሞችም ሊያስፈልጉን ይችላሉ ሌሎች ሜካኒዝሞችም ሊያስፈልጉን ይችላሉ በተለይ አሁን አሁን ተመስርተው ያሉት ስራ መስራት አለባቸው ምንም ኤክስኪዝ የላቸው ምናልባት ባለፈ ጊዜ የሰሜኑ ጦርነት ምናምን ከሆነ አሁን ግን አክቲቭሊም የምንቀሳቀሱበት ጊዜ ነው ብያ ምናል እሺ ሌላ አንድ ሀሳብ እንዲሰጡበት የምፈልገው ዛሬም አጀንዳ ተቀባይ እንጂ አጀንዳ ሰጪ ሚዲያ የለንም የውጭ ሚዲያዎች የሚያጣቅሱትም ሚዲያ ዛሬም እየታየ አይደለም የሚልም ትችት ይነሳል በእርግጥም የሚመስል ነገር አለው ህዝባዊ ውግንና ያለው አይነት ሚዲያ ሳይሆን ልክ እንደቀደመው በነፈሰበት የሚነፍስ የሚባል ነገር አለ የሚዲያ ሰው እርሶ ስለነበሩ በእርግጥ እውነታውን የተባለ ያዩትን ነው ሚዲያችን ተለውጧል አልተለወጠም አልተለወጠም ለውጡ ይህን አንተ ቤት መለስ ጥሩ ነበር እሺ እኔ እንግዲህ እንጠየቅኩ በጥያቄ ውስጥ መልሱ ሊኖር ይችላል የመጨረሻ ጉዳይ ዛሬ የሜቴክ የነበረው ወይም የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኖት በጣም ይቺን ሀገር ቧጣጣት ሜቴክ አይደለም ሜቴክ የለም እርሱን ተቋም የወረሰው ወይም ስሙን የቀየረው የስም ለውጥ ብዙም እንትን ስለማይሆን ነው ስለዚህ እንዴት አገኙት ምን ያስባሉ ያኛውን አይነት ነገር እንዳገጥሞት ምን እያደረጉ ነው ያኛው አይነት ነገር አይገጥመኝም ምክንያቱም ያኛው ስርአት የለም በስርአቱ ምክንያት ነው የስርአቱ ሀይል ሆኖ ነው በዛን ጊዜ እንደዛ ችግር የፈጠረው አሁን ግን ያ ስርአት አደልም ያለው ያንን አገር ሲያደማ የነበረ ተቋም ወደ ሀገር ልማት እንዲቀየር ነው የተደረገው አሁን ያለው ኢትዮ ኢንጂነሪንግ ግሩፕ ዘጠኝ ኢንዱስትሪዎች በስሩ አሉ ከአስራ አምስት አስራ ስድስት በላይ የተለያዩ ፋብሪካዎች አሉት እያንዳንዱ ኢንዱስትሪ ስር ሶስት አራት አምስት ፋብሪካዎች አሉ እና ግዙፍ ነው መልቲ ቢሊየን ብር ተቋም ነው ትልቅ ካፓሲቲ ሀገራዊ አቅም ነው በኢትዮ ኢንጂነሪንግ ግሩፕ ስር በሚገኙ ኢንዱስትሪዎች የሚመረቱ ምርቶች በሙሉ በከፍተኛ ዲማንድ ከውጭ የሚገቡ ናቸው ከፍተኛ ውጭ ምንዛሬ ወጥቶ ከውጭ የሚገቡ ናቸው ይሄ ተቋም በሙሉ አቅሙ ከሰራ የሀገራችንን ገበያ መቆጣጠር ይችላል በብዙ ቢሊየን የሚቆጠር የውጭ ምንዛሪ ኢምፖርት ሰለባነት ያድናል አልፎ ተርፎም አልፎ ተርፎም ለጎረቤት ሀገሮች በምስራቅ አፍሪካ ላይ ትልቅ የኢኮኖሚ ተጽዕኖ መፍጠር ይችላል ኤክስፖርቱን ማለት ኤክስፖርቱን ገባ ለመቆጣጠር አቅም አለው። ስለዚህ ይሄ ድርጅት አሁን በሽግር ላይ ነው ያለው ብዙ ተጎድቶ የቆየ ድርጅት ነው ኢንዱስትሪዎቹ ብዙ ጉዳት የደረሰባቸው ናቸው ብዙ ብዙ ቢሊየን ዶላሮች ፈሰው ግንም ምንምም የማይጠቅሙ ብረተ ብረት ማሽነሪዎች መጥተው ተሸክሞ ያለ ድርጅት ነው ይህም ማጽዳት ያስፈልጋል ወደ ሪል ማምረቻ እነት መቀየር አለበት እንደገና የተዋቀረ ነው ያለው ምርቶቹ በኢትዮጵያ ገባ ላይ ራሱ ዶሚኔሽን ዶሚናንት አይደሉም ስቲል ከውጭ ነው የምናስገባ ብዙ አይነት ነገር አለ ስለዚህ አሁን እየጣርን ያለ ነው ሁሉም ኢንዱስትሪ ባለ አቅሙ በሙሉ አቅሙ ከሰራ ኢኮኖሚው ሊመራ ይችላል ጌም ቼንጀር ለመሆን እድል ያለው ተቋም ነው ስለዚህ መለሰን እየገነባን ነው ወደ ምርት አሁን በፊት አብዛኞቹ አክሳሪ ነበሩ ከኪሰራ እየወጡ ነው ያሉት ከኪሰራ ያልወጡ የተወሰኑ ኢንዱስትሪዎች አሁንም አሉ እሱም በጥረ ቃ እጥረት በውጭ ምንዛሪ እጥረት በማሽነሪዎች ብልሽት ድንዲ ባለመስራት ክሰራ ውስጥ ስትል የቀጠሉ አሉ ግን አብዛኞቹ አሁን ከክሰራ እየወጡ ፖዚቲቭ ሳይን እያሳዩ ነው ያሉት ይህንን አጠናክረን እንቀጥላለን ሜቴክ በነበረበት ጊዜ በሀገሪቱ ላይ የደረሰውን ክሳራ ጉዳት የሚክስ ጠንካራ ተቋም አድርገን ለመገንባቱ ውጥረት እያደረግ ያለ እኔም እንግዲህ እንዲሳካሉ ነው የምመኘው አስፈላጊ በሆኑ የሚዲያ ድጋፎችም ላይ የኔን ተሳትፎ በሚጠይቅ ጉዳይ በዚሁ አጋጣሚ ተሳታፊ መሆን እንደምችል አሁን በሚሉ ትራይ ደረጃ ከሆነ የሀገር ጉዳይ ስለሆነ በዚሁ አጋጣሚ ለመናገር የምወደው በርካታ አሁን እርስ ተስፋ የጣሉባቸው የለውጥ አመራሮች ስለሚመሩት ተቋም እንኳን መጥተው ሀሳብ ለመስጠት የሚሽኩሮ አምቢታን የሚመርጡበት መድረክ ነው እርስ ግን ከተቋሙም አልፈው በተደጋጋሚ እንደ ጋም ሀላፊነት እንደሚሰማውም አንድ ሰው ያሉትን ሀሳብ ሰጥተው ለማካፈል ለማገዝ ለማበረታታት የተመልካቾችን የእኛን ጥሪ ተቀብለው እዚህ ድረስ መጥተው ሀሳቡን በዚህ ደረጃ ለመግለጽ ለሚያደርጉት ጥረትና እሽታው በተመልካቾቻችን ስም ከልብ ከልብ በመነጨ ስሜት ከልብ ነው የማመሰግነው ተመልካቾቻችን እናንተም በአክብሮት ልኝ ነው ምፈልገው አምባሳደር ሱሌማን ደደፎ ይልመድቦት ወደፊትም አስቸግራለው የዛሬው ዝግጅታችን ከሞላ ጎደል የተመለከታችሁትን ይመስል ነበር ሳምንትም በተመሳሳይ እንገናኛለን በሌላ እንግዳና በሌላ ርዕሰ ጉዳይ እስከዚያው ደግሞ አብራችሁን ስለነበራችሁ ከልብ አመሰግናለው ስሜነህ ባይፈርስነኝ የተፈጠረው አጋጣሚ በጣም ጥሩ ነው ቲንክ ሌሎችም እንደዚሁ የመጡ በሁታዊ ሁኔታ ላይ የራሳቸውን አስተያየት ብሰጡ በጣም ጠቃሚ ነው በጣም አመሰግናለሁ አመሰግናለሁ